ዳጊ እየመጣ ነው ልክ እየመጣ ነው የሚባለው እንደ ባሉ እየመጣ ነው እየመጣ ነገር ማሩዝም ገማጠሩ ማወጣው እንሰው ሶተሩ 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 ፋውተሩ ከሚስት ሚስተር ሚስተር ተሩ ሚስተር ሚስተር ተሩ ያ ወሪ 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 ታዳ ወሪ ስታምሩ አመት ማለት ነው የምትመስለው አዎ ገና መጣ እንዴ ደረሰ ደርሷል አመንክ ሮት ክንዲትን ፋሽን ቁርጥ ቁርጥ ይያለ ነው ታኪ ቡርጫላ እንዴ ነገራል ቡርጫላ አንተ ምከረም ድሮንሽ ወሬ ወሬ እንደዚህ ነበር ምራ አሁን ተቀይራ ወሬ ወሬ እንደዚህ ሆናል በጣም ያሸገረችኝ ያለች ዘን ጣል በያሉ ዝም ማለት ቴንክ ዩ ዊ እህቴ በጣም ነው ማለት በጣም ነው እህቴ አረኛየ ዘን ጣል ስለ እንዴ ነኝ ነው ምን ይዘመጣ ጥሩ ነው አዎ ወቅታይ ጉዳይ ላይ ዞር ዞር ብዬ ከተማውን ቃኘውና አንድ ነገር አገኘው ምን ዛሬ ሳትናገር አትወጣም ከስድ ውላ ዝግ ነው በዚህ ጋር ታግባይ እኮ እንዳትለቀው እስኪ እንየው በጣም ተወዱታላችሁ ወቅታይ ጉዳይ ምንድን ነው? የመብራት ነው። የምን? የመብራት ነው? ምንድን ነው? ይሄ ሁሉ የመብራት እና የውሃ ነው? እንጃ። ምንድን ነው? እንዴ ያስፋልት ላይ ያለው መብራት ሁሉ እኔ ነኝ እንዴ የምከፍለው? ምንድን ነው ሁሉ? እሺ የመብራት ውስጥ ይሁን የውሃው እንዴ? እሳት አደጋ ከኔ ቤት ነው እንዴ ውሃ የሚቀደም? ይሄ ሁሉ ሲሽ ምን አይነቶች ናቸው በእናታችሁ? ተረደ በአሊ እንደሞ ሊቦኩም ይነው ትሽ ምን አይነት ነገር ነው በእናታችሁ? ይሄ ደግሞ የማንቁጥር ነው። ሄሎ? አቤት? ነይ ነይ ማን ልበል? አላወኩ። ማርቆስ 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 አላወቅኩ። እንዴ ማርክ! እንዴ አንተ ነህ? እንዴት ነህ? እንዴ መቼ መጣ? እንዴ ዛ አሁን ኤርፖርት ነው ያለው? መጣው ማርክ የመጣው መጣው ወንድም የመጣው መጣው መጣው የስ yes wow lucky mini sanal yes yes uff elen uff ay abeka she tarung inde mino shan che lele ronde semish mino shan che lele bay ndom kemata shay kare yulish ehin bet mulich argishas and neger ndalay yulish ehe ye tsababere san bircqo mina min neger teklala asakaki ያውጭ ከቤት ይሄ ገጽታችንን ያጎድፋል። ያውን የገጽታችን ግንባታ ላይ ነው ያለነው። ስለዚህ ይሄ ተሰበረ ሳህን ብርጭቆም እንዳለይ አንድ እንዳለይ ይው ቤቱን ሙልጭ አርገሽ ሰጥጃለሽ። በደንብ አርገሽ በሚግብ ቆንጆ ምግብ ሰርተሽ ጠረጴዛው ሙዩ። ትናንትና ገንዘብ ያባከሽ ነው እንዳልቃላሉኝም እንዴ ጋሺ? ተሱ ትናንትና ነው እንዴ? አሁን እኮ ዛሬ ነው ያሉት። ዛሬ አሁን ይውልሽ አሁን ገንዘብ አለ። አሁን በቃ እንግዳ ሊመጣብን ነው ቤታችን ገንዘብ አለ። እሱ አሳስብሽ በቃ ያለውን ገንዘብ አውጥተሽ ቤቱን ቆንጆ ምግብ ሰርተሽ ሙዩ ጠረጴዛውን። ቤቱ ሙሉ ጫርጎ ይጸዳ። እንግዳ ሊመጣብን ነው። እንግዳው ይሄ በግነጋዴው እይ እሺ በግነጋዴ ትላክሽ እንጂ ያው እንደነገርኩሽ ቤቱ ይጸዳ።
ከተማው በጣም ተቀይሯል ፎቅ በፎቅ ነው የሆነው ይገርማል አዎ አይደል አዎ ከተማው በጣም እያደገ ነው ያለው በጣም በጣም ነገ ደግሞ የትውስዳለሁ በሰለ ፓርኮቹን አሳያለሁ ፓርክ ወስዳለሁ ኦኬ አንተ ብቻ ዘናበል ምንም ችግር የለውም ምን ያለው አንተ ብቻ መዝናናት you have a very beautiful house የሚያምር ነው ቤት ደግሞ የት ነው ግን የምትሰራው ቀበሌ ነው የምሰራው ኦ የግል ነው ወይም ተቀጥረ ምኑ ቀበሌው ቸራ የመንግስት ነው በእናት it's governmental office ah okay that's good very beautiful ጋሽ ምሳይቀር ደ ምሳይቀር ብለን ነው ማርክ ኖ አሁን በቅርብ በላን አይደል እንዴ ባይሆን ፋይጋር ወተር ውሃ ባገኝ ደስ ይለኛል ውሃ ሽቶሮ ይጂ ውሃም ጭብት ዳይ ቶሮቤ ገርማል አዲስ አበባ ደምሪ ተናወጣችሁ ለላ ግራል ቺለን ትዳማረባት በጣም ይገርማል ዞራለን ማሪዮን ሽራንች ውሃ ተማኛለንም እንደ ጋሽ እና በእና በጣም ቆረቆረ ያለ ለምን አንቆርቆሽ? ጂና ያይላንዷ ገሰሽ ነው። እዚ I think I can pay for it this one. አረ ዳ ማሎ ጾማል። ነን ካንሽ ነው ሰጆሃሽ። ዲ ኦኬ። አንተ እኮ ማለት እኮ ይወለ ወንድሜ እኮ ነው። መወለድ ቋንቋው እንጂ ወንድሜ ማለት እኮ ነው አንተ እንጂ። ምን ማለት ነው ማርክ እንዴ? ለዚች ለዋ ሽንችን እንኳን እኛ እንክፈላት እንጂ ቢሆንም ከመጣው ጀምሮ እኮ ምንም ነገር አላስከፈልኩኝ። አረ አይገባም ደሞ ለዚች ደሞ እንዴ ምን ሆነ አልማርክ እንዴ? አይ ቲንክ ሀብታም ነው መሰለኝ። ኦኬ አሁን ለጤና ዋው ኢት ዋዝ ቨሪ ናይስ ዋው ዋተር ዋው ኢትስ ቨሪ ሆት ቱዴይ በጣም ይሞቃል ሻወር በቀር በማግኘት ይችላልው ገለ መታጠብ ይችላልው ቴንክ ዩ ቬሪ ማች በጣም አመሰግናለሁ ቃውቺ ምናል አስቀምጣ እንዴ ይችላል ኦኬ ቲክ ምንድነው አንዳንድ ዶላር ብቻ ቲ አረ ደና ገንዘብ አንዳንድ ዶላር ብቻ ያይ ሌላ ወጣ አስቀምጦት ምን አለበት ይሄ ምን ውስጥ ቁንቁን ነው በእናታችሁ ሄሎ ስማ እኔ ምን ተቆማክ ዝባዝን ኪውን ስማ አዳምጠኝ እኔ ምን ዶላር ፍን ተገባ አዳምጠኝ በርከት ያለ ዶላር ነው ማዘረዘር በርከት ያለ አዎ አንድ ጓደኛዬ ገብቷል ተጠጭኖት ነው የመጣው ያስተውቃል አዎ ስማ ሌላ ደሞ ሌላ ይሄ ቆንጆ ይሄ ጫማዎችና ልብሶች ራሱ የሚገዛ ሰው ካገኘ ንገረኝ እሺ አዎ ብራንድ ነው ጫማዎችና ልብሶች ራሱ ገብቷል አዎ በቀጫጫ ወንድ በቀደውላል ስማ ዋጋውን አስተካክለው እሺ ዶላሩን አስተካክል እሺ አስተካክል ኦ ዳጊ ብቻ አናስ ደብርኩ አይደለ? አረ ምንም አላስደብርከኝ ማልገባም እኔ ስንት ስላሰራ እንደነበር አታምን ምን እኔ ዶላሩን እኮ በአሪፍ ዋጋ የሚገዛ ሰው እየፈለኩ ነበር እቺ አልገባም ዶላር እንዴት ሰማይ እንደተሰቀለ ስንት እንደገባ ታውቃለህ ዶላር? አይ ዶንት ኖ ስማ ኖ አይሆንም እንዴ ምንም ችግር የለው ገኔ ሰቦቹን አናገራቸውና አንድ ሁለት ምናምን እንድጨምሩ አረጋለሁ ትንሽ ሳንቲሞን ከፍ እንዲያረጋት አረጋለሁ ቆይ እሺ ስንት እንደሆነ ነው የምትፈልገው ስንት እንዲያረጉልኝ ነው አንተ የምትፈልገው ጋሼ ሻንጣ ያዘ መኪና መጥቷል እያለ ነው ባለ ታክሲው ኦ ጉድ ጥቁሩ ሻንጣውን እንዳወርዱ ነገራቸው እሺ ችግር የለውም ስማ አንድ ሁለት ምና ካልተመቸ አንድ ሁለት ምናምን እንድጨምሩ ዲላረጋቸዋል ኖ ኖ አይሆንም አረ ምንም ችግር ኖ አይሆንም ሰው ይያም ዋለ እንዴ ምን ማጨረብረው መሰለው እንዴ ቆይ እንደም ራሳቸው ጋር ለከዋሉ ከዛ እነሱ ራሳቸው ጉዱን ሲያፈርጡት እጥዩ ዱብ ይላል እና ምን አጨቃጨቀኝ እነሱ ጋር ወስዶ ዳጊ ወይ ላንተ የመጣው ቃ ነው ለማለኔ አዎ ለኔ የመጣው
Thank you, Tams. But I don't want to say, get away. The comment, get us all good, Mark. This wall. What do you do? Sama. Mark. What do you do? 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 አው እርግጠኛ ነኝ ራሱ ነው ለውት ምጥነው ታዲያ ያገርባልስ ባንዲራ ምናምን ይዘብ ከዛ ድረስ ምትመጣ ይወል እኔ ለረጅም አመታት ከሀገር የወጣሁበት ምክንያት አልገባም ማለት ነው እኮ ነገሬ ምንድነው ዶላር በህግ ወጥ ወይም ደግሞ በጥቁር ገበያ እንዲዘረዘር ስታወራ ነበር እኔ ደግሞ አልፈቅርኩም እኮ ለምን አሪፍ እኮ ነው ቻፖ አሪፍ ነው የዋጋው ማነስና መብዛት ሳይሆን በጥቁር ገበያ ሀገሬን ማፍረስ ነው ስለዚህ በፍጹም አላደርግም ያመጣውል አልባሳት እዚው የሀገራችን ምርት ነው እንደምትመለከተው ማለት ነውና አንድ የአይምሮ ለውጥ ሊኖረን ይገባል የውጭ ሀገር ልብስ ይዣል መጣው ምልክት እንዲሆነ ኢትዮጵያዊነታችንን የሚያሳይ ልብስ ስለሆነ ነው ስለዚህ ይሄን ነው ያመጣውል ያስከፋል በጣም ቅርታ ለኮ እንደዚህ መሆን አልቀባኝም ነበር ቅርታ አድርግልኝ ችግር የለው ችግር የለውም ስለዚህ እኔም እንደሚቀጥለው ስለዚህ ማርክ ካኔም ከዚህ በኋላ ጥፋት ለማረም እነዚህ ልብሶች ወላጆቻቸውን በመጥራቱ መስኪን ቤተሰቦች ለነሱ ለክሳለሁ ማለት ነው wonderful perfect ታም ትልክስ ምርት ያሰማርከኝ ቁም ነገር ያሰማርከኝ ማርክ በጣም ነው ማመሰግነው እንደምይ thank you